ሰላም ጤነስ ቡራን የቅዳሜ ሚዲያ አድማጭ ተመልካቾቻችን የሰዓቱን ሰበር ሀገረኛ መረጃዎችን ይዘንላችሁ መጠናል የተከበራችሁ አድማጮቻችን በዚህ በመረጃ ሰዓታችን በትንታኔ ወደናንተ ምን ሰበር ሀገረኛ መረጃዎች መካከለም በናይሮቢ የሰላም ስምምነት ሰነድ ላይ ፊልማቸውን ያኖሩት የትግራይ ኃይሎች አዛዥ ሆኑ ታደሰ ወረደም በናይሮቢ ስምምነት የጊዜ ሰለዳ መሰረት ባለፉት ቀናት ለኃይሎቻቸው እንግዲህ ኦሪንቴሽን እንደሰጡና በቅርብ ቀናትም ወደ ካምፕ ገብተው ትጥቅ መፍታት እንደሚጀምሩ ተናግረዋል ከዚህም ጋር በተያያዘ ስለ ትግራይ ህዝብ ያስተላለፉት መልእክት አለ ስለ ድርድሩ ከኢትዮጵያ መንግስት ጋር ስላለው መተማመን ሁኔታና ጠቃላይ ነገሮችን በዝርዝር ተናግሯል እሱን ይዘናል ወደ እናንተ የምናደርሳችሁ ይሆናል የውጭ መንግስታት እንግዲህ ዶክተር አብይን እንግዲህ ማነጋገር መለማመጥ መጀመራቸው እየተነገረ ነው በተለይም አንቶኒ ብሊንከን ከጠቅላይ ሚኒስትር ዶክተር አብይ ጋር በስልክ እንደተወያዩ ተነግሯል ይህም በም ዙሪያ ተወያዩ አጠቃላይ መረጃውን ይዘናል እሱን ወደ እናንተ የምናቀርብላችሁ ይሆናል ከቅርብ ጊዜያት ወዲህ በሀገራችን ባንኮች ለመቀጠር እንግዲህ ከፍተኛ ገንዘብ እየተጠየቀ እንደሆነ ተሰምቷል በተለይም ይህንን መረጃ ጋዜጠኛ ኤልያስ መሰረት ካወጣ በኋላ ብዙ እየተባለ ይገኛል ከአንድ ባንክ እንግዲህ ለመቀጠር ደላላ ና የባንኩ ስራ አስኪያጅ ጀምሮ የሚከፋፈሉት እስከ 200 ብር ለአንድ ሰው እንግዲህ እየተጠየቀ እንደሆነ ተነግሯል ይህንን መረጃ ጋዜጠኛ ኤልያስ መሰረት አድርስ ሆናል እጅግ አስገራሚ ነው እሱን ይዘናል ወደ እናንተ የምናደርሳችሁ ይሆናል እንዲሁም ደግሞ አድማጮቻችን አንዲት ግለሰብ በጥይት ተመታ መገደሏ ተሰምቷል በሸዋሮ ቢት የገቢዎች ጽፈት ቤት ሰራተኛ የነበረችው ግለሰብ ነች እንግዲህ ባልታወቁ ሰዎችም በጥይት ተመታ የተገደለችው ይህንንም ወደ እናንተ የምናደርሳችሁ ይሆናል በመዲናችን አዲስ አበባ እንግዲህ ከፍተኛ አደጋ መድረሱ እየተነገረ ነው በዚህ ማድረግ እንግዲህ ሁለት ህጻናት ህይወታቸው እንዳለፈ እየተነገረነው ነው እሱን መረጃ ይዘናል ወደ እናንተ የምናደርሳችሁ ይሆናል የተከብራችሁ አድማጮቼ ለዚህ ለቅዳሜ ሚዲያ አዲስ የሆናችሁ ሳብስክራይብ በማድረግ በየሰዓቱ የምንለቃቸውን ቪዲዎች እንድትከታተሉ እየጋበዝን መረጃችን ከዚህ እንደሚከተለው ወደ እናንተ የምናቀርብላችሁ ይሆናል በናይሮቢ የሰላም ስምምነት ሰነድ ላይ ፊርማቸውን ያኖሩት የትግራይ ኃይሎች አዛዥ የሆኑትም ጀነራል ታደሰ ወረደ በናይሮቢ ስምምነት የጊዜ ሰሌዳ መሰረትም ባለፉት ቀናት ለሀይሎቻቸው ኦሪንቴሽን ሲሰጡ እንደነበር እናም ይኸውም ኦሪንቴሽን በቀጣይ ሁለት ቀናት እንደሚያልቅ ገልጸዋል ይህንን የገለጹት በክልሉ ለሚገኙ የመገናኛ ብዙሀን በሰጡት መግለጫ ነው በናይሮቢ ሰላም ስምምነት ጊዜ ሰሌዳ መሰረት የተጀመረው ከሰራዊቱ ጋር መግባባት ስለ ሰላሙ ጉዳይ አጠቃላይ መግባባት መፍጠር ህዝቡ ማወቅ ስላለበት ከህዝቡም ጋር መግባባት ለመፍጠር እንግዲህ በነዚህ ሳምንቶች ኦሪንቴሽን ሲሰጥ እንደቆየ ተነግሯል ቀጥታ ከኛ ጋር ከስራችን ጋር በተያዘ ከሰራዊቱ ጋር ነው። ከሰራዊት አዛዦች እስከታች ድረስ ስለ ሰላሙ የመግባባት ሁኔታ ኦሪንቴሽን እየሰጠን ነው ያሉት ጀኔራል ታደሰ ወረደ ምናልባትም በዚህ ሁለት ቀን ሙሉ በሙሉ እንጨርሳለን ሲሉ ተደምጠዋል በመቀጠልም እንግዲህ የውጊያ ግንባሮችን የማፍረስ ሰራዊቱም ወደ ቦታ አለ ማን የት ይንቀሳቀስ የሚለውን ወደዛ የማጓጓዝ ጉዳይ ነው ይህ ደግሞ ተከታትሎ የሚጀመር ነው የሚሆነው የሎጂስቲክ አቅማችን ወይም የማጓጓዝ አቅማችን እስከፈቀደ ድረስ በአንድ ጊዜም ልናነሳቸው እንችናለን ምናልባትም የተወሰኑ ቀናቶች ሊወስዱ ይችላሉ ሲል እንግዲህ ተናግረዋል የመጀመሪያው ስራም የመግባባት የማሳመን የመተማመን ሁኔታ ጀምረናል በኢትዮጵያ መከላከያ ስራዊት በኩልም እንደተጀመረ እየሰማው ነው ከኛ በኩል እየጨ እየጨረስን ነው አንድ ከፍተኛ ስራ ይሄ ነው ስምምነቱን ከማድረግ አንጻር ይ የሚሉ ነገሮችን መመለስ ነው ሰራዊቱ አንድ አስተሳሰብ አንድ እዝ ሆኖ እንዲንቀሳቀስ ማድረግ በቆየበት ማድረግ ነበር ስለዚህም አንዱ ስራ ይህ ይመስለኛል ጀምረኗል ብቻ ሳይሆን እየጨረስን ነው ሲሉ እንግዲህ ጀኔራሉ ተናግሯል ከኛ በኩል ማንኛውም በትግራይ ውስጥ ያለ የትግራይ ሀይል ከአንድ ኮማንድ ስርዓት ውስጥ ሆኖ የሚንቀሳቀስ ግዳጅ የሚፈጽም ነው ከዚህ ውጭ የሆነ ሀይል የለም ከዚህ ውጭ የሆነ وقد تكيمي بال لم تقرا وستم لم የኢትዮጵያ ኃይል ተመሳሳይ ነገር ያለው ነው ስለዚህም ከቁጥጥር ውጭ የሚሆን ነገር አይመስለኝም ሲሉ እንግዲህ ጀነራሉ ተናግሯል ከዚህም ጋር በተያያዘ አንዳንዶቹ በሁለቱም ዶኩመንቶች ግልጽ ያልሆኑ ነገሮች አሉ የፖለቲካ ስራ ፈጥኖ ተጀምሮ መፈታትም አለበት ሊፈታቸውም የሚገባም በስምምነቱ መሰረትም በክልል ውስጥ ያሉ መስተዳደር አለ ስለዛም ትንሽ የተባለ አለም መስተዳደሮቹ በየዞኑ በየወረዳው በየቀበሌው ያሉ መስተዳደሮች አሉ ስርዓት ያለው ህዝብ የራሱ አስተዳደር መዋቅር ያለው ህዝብ ከምስራቅ ይሁን ከደቡብ ከየትኛውም እንደሚቀጥል ነው ተስፋ የማደርግ እንጂ እኚህ እንዲፈርሱ አይደለም ሲሉ እንግዲህ ጀኔራሉ ተናግረዋል ወደ ከታዩ መረጃ ይሱ ወስዳችሁ አድማጮቻችን አንቶኒ ብሊንከን ከጠቅላይ ሚኒስትር ዶክተር አብይ ጋር በስልክ መወያየታቸው ተነገረ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትናንትናው እለት ከጠቅላይ ሚኒስትር ዶክተር አብይ ጋር በስልክ መወያየታቸው የአሜሪካ የውጭ ጉዳይ ሚኒስትር ዘግቧል ብሊንከን ከጠቅላይ ሚኒስትር ዶክተር አብይ ጋር በነበራቸው የስልክ ውይይትም የሰላም ስምምነቱን አተገባበር ና በሰሜን ኢትዮጵያ ዘላቂ ሰላም ለመፍጠር እየተደረገ ስላለው ጥረትም መምከራቸው ተነግሯል በዚህም የውጭ ጉዳይ ሚኒስተር የኢትዮጵያ መንግስት በትግራይ ክልል እንዲሁም በአጎራባች አፋርና አማራ ክልሎች ያልተገደበ ሰብአዊ እርዳታና መሰረታዊ አገልግሎት ወደነበረበት ለመመለስ እያደረገ ያለውን ጥረት እውቅና መስጠታቸው ተገልጿል ሁለቱም የውጭ ኃይሎች መውጣትና የትግራይ ኃይሎችም ትጥቅ መፍታት ጨምሮም የሰላም ስምምነቱ በፍጥነት ተግባራዊ የመደረጉ አስፈላጊነት ለጠቅላይ ሚኒስትር ዶክተር አብይ እንዳነሱላቸው ተናግሯል ወደ ቀጣዩ መረጃ የሶስዳችሁ አድማጮቻችን ከቅርብ ጊዜያት ወዲህ በሀገራችን ባንኮች እየተፈጸመ ያለው የቀጠር ሙስና ከፍተኛ ደረጃ ላይ መድረሱ እየተነገረ ነው በዚህ ጉዳይ ጋዜጠኛ ኤልያስ መሰረጤ ያወጣው መረጃ እጅግ አነጋጋሪ ሆኗል ጋዜጠኛው በርካታ የሀገራችን ባንኮች ከሰሞኑ ቅጥር አውጥተው ፈተና እየፈተኑ ይገኛሉ ነገር ግን ፈተናውን ቀድሞ አውቀው የሚፈተኑ አሉ ሲል ተናግሯል ብዙዎቹ በደላል አማካኝነት እስከ 200 ብር ለመክፈል ይስማማሉ ሲል እንግዲህ ጋዜጠኛው መረጃውን አውጥቷል ከ30 እስከ 50 ቅድሚያ ክፍያ እንዳለው እሰማለሁ ይህን ስራ እየሰሩ ያሉት በየክልሉ ያሉ ዋና መስሪያ ቤት ኃላፊዎችና አብሯቸውም የሚሰሩ ደላሎች ናቸው እንግዲህ ደላሎች ናቸው ሲል መረጃውን ተናግሯል አክሎም ባንኮች ላይ የሚሰራው ሌላ የስራ ቅጥር ብልሹ አሰራር ደግሞ ይሄንን ይመስላል ሲል ገልጿል አብዛኛውን ጊዜ በተለይም በአዲስ አበባ የባንኮች ፈተናዎች የሚያወጡትም ሆንም የሚያረሙት የአዲስ አበባ ዩኒቨርሲቲ ወይም ኮሜርስ ናቸው ታዲያ ለዚህ ፈተና ተብሎ ፎርጅድ መታወቂያ እየተሰራ ስራ የያዙ ወይም ጎበዝ ተማሪዎች ለጓደኞቻቸው ወይም ገንዘብ ተከፍሏቸው የሚፈተኑ መሆኑን የደረሰኝ ጥቆማ ያመለክታል ሲል እንግዲህ የሀገራችን የስራ ቅጥር እንግዲህ በከፍተኛ ሁኔታ በሙስናና በብልሹ አሰራር ውስጥ እንደተዘፈቀ የሚያሳይ መረጃን ከችግሩ ስፋት አንጻርም በዚህ ዙሪያ ባንኮች እና የሚመለከታቸው አካላትን በማነጋገር ሰፋ ያለ መረጃ ይቀርባለሁ ሲል ጋዜጠኛ ኤልያስ መሰረት ገልጿል በሸዋሮቢቲ የገቢዎች ጽፈት ቤት ሰራተኛ የነበረችው ግለሰብ በጥይት ተመታ ህይወቷ ማለፉ ተነገረ የሸዋሮ ቤት ከተማ አስተዳደር ገቢዎች ጽፈት ቤት የስራ ባልደረባ የሆነችም ሲሆን ተገኘ ትናንት ምሽት 12 ሰዓት አካባቢ አቅጣጫው ካልታወቀ ቦታ በተተኮሰ ጥይት ህይወቷ ማለፉን የከተማ አስተዳደሩ አስታውቋል ግለሰቧ ቤተሰቧን ለመጠይቅ በባጃጅ ውስጥ እያለች በተተኮሰ ጥይት ህይወቷ ያለፈ ሲሆን ግድያው ተጣርቶ ወንጀለኛውን በህግ ቁጥጥር ስር ለማድረግ ጥረት እንደሚደረግ የሸዋሮ ቤት ከተማ አስተዳደር ባወጣው የሐዘን መግለጫ ገልጿል ከተማ አስተዳደሩ መላው ሰራተኛ በጽዮን ህልፈተ ህይወትም የተሰማውን ጥልቅ ሐዘን እየገለጸም ለወዳጅ ዘመዶቿ እንዲሁም ለቤተሰቦቿ መጽናናትን ለሟች ደግሞ ነብስን በአጸደገነት እንዲያኖርልን እንመኛለን ሲል እንግዲህ አዲስ ሚዲያ መረጃውን አጠናክረዋለች ስራ ተቀብሩን በዛሬ ሁለት በዜሮ ቀበሌ ቆቦ ቃለ ህይወት ቅዱስ እግዚአብሔራ ቤተ ክርስቲያን ከቀኑ 7 ሰዓት እንደሚፈጸም ተነግሯል ወደ መጨረሻው መርጃ የሶስዳችሁ ክቡራን አድማጮቻችን በመዲናችን አዲስ አበባ በተለኮሰ ሻማ በተነሳ የእሳት አደጋም የሁለት ህጻናት ህይወት እንዳለፈ ተነገረ በአዲስ አበባ ከተማ ትናንት ማክሰኞ ሁለት ሰዓት ገደማ በአቃቂ ቃልቲ ክፍለ ከተማ ወረዳ ሰባት ልዩ ቦታው ጨፌ ስላሴ እየተባለ በሚጠራው አካባቢ በአንድ መኖሪያ ቤት ላይ በደረሰ የእሳት አደጋ የሶስትና የአራት ዓመት ዕድሜ ያላቸው ሁለት ህጻናት ህይወታቸው ማለፉ ተነግሯል በአደጋው አንድ የሰባት ዓመት ታዳጊ ጉዳት ደርሶበት ህክምና ክትትል እየተደረገለት እንደሚገኝ የእሳት አደጋና ስጋት አመራር ኮሚሽን አስታውቋል አደጋው የደረሰባቸው ህጻናቶች እናት በመኖሪያ ቤት አቅራቢያ በሚገኘው አንድ ፋብሪካ ውስጥ ሰራተኛ ሲሆኑ አደጋው በደረሰበት ምሽትም ለስራ ወደ ፋብሪካው በሄዱበት አደጋው አጋጥሟል ተብሏል ሶስት ልጆች ቤት እንዳሉ በር ከውጭ ቆልፋባቸው የሄዳቸው የኮሚሽን ህዝብ ግንኙነት ባለሙያው ንጋቱ ማሞ በተለይም ለብስራት ራዲዮ ገልጿል በአካባቢው በሰዓቱ ኤሌክትሪክ ሀይድ ስላልነበርም በቤት ውስጥ ሻማ ተለኩሶ ነበር ይኸውም ሻማ ሳይጠፋ በተዘነጋ ቤት ውስጥ እሳት በመያያዙም የሁለቱ ህፃናት ህይወት ሲቀጠፍ ሌላኛው ታዳጊም በጎረቤት እርዳታ መትረፉ መቻሉ ተነግሯል እንደ ንጋቱ ማብራሪያ አንዳንድ ወላጆች ልጆቻቸውን ደህንነት በማሰብ በልጆቻቸው ላይ በር መቆለፍን እንደ መፍትሄ እየወሰዱ ይገኛሉ ነገር ግን እንዲህ አይነት አደጋ ሲያጋጥም ልጆች ለማምለጥ ይቸገራሉ በዚህም ጸጸቱ ከባድ መሆኑን ሌሎች አማራጮችን ማስተዋል ያስፈልጋል ሲሉ እንግዲህ አቶ ንጋቱ መረጃውን ገልጿል ዝግጅት ክፍላችንም ህይወታቸው ያለፉ ህጻናት ቤተሰቦችን መጽናናትን እየተመኘን ሁላችሁም በተለይም ወላጆች እንደዚህ አይነት አደጋዎች ራሳችሁን እንድትጠብቁና ከፍተኛ ጥንቃቄ እንድታደርጉ እየጠየቅን የዛሬ መረጃችን በዚህ ፈጸምን ክብራን አድማጮቻችን እስከ ፍጻሜው ስላዳመጣችሁን እያመሰገንን ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ድረስ በያላችሁበት የዓለም ስፍራ ሁሉ ሰላም ፍቅር አንድነት ከእናንተ ጋር ይሁን